ሰላም የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች የህዝብ ተወካዮች ምክር ቤት ለሀገራዊ የምክክር ኮሚሽነርነት የመጨረሻ እጩ ሆኖ የቀረቡ 42 ግለሰቦችን ይፋ አደረገ። ምክር ቤቱ ዛሬ ከሰዓት በድረገጹ የእጩ ኮሚሽነሮችን ዝርዝር በማሳወቅ ለህዝብ አስተያየት ይፋ አድርጓል። በዚህ መሰረት ከዛሬ ጀምሮ ለሚቀጥሉት 5 ተከታታይ ቀናት በእጩዎች ላይ አስተያየት መስጠት እንደሚቻል ምክር ቤቱ አስታውቋል። በመሆኑም ማንኛውም አስተያየት ላለውም ሆነ ዝርዝራቸውን ማወቅ ለሚፈልግ ሰው ወደ ድረገጹ የሚያስገባ ማስፈንጠሪያ በምክር ቤቱ ይፋዊ የፌስቡክ ገጽ ላይ ተቀምጧል። የእጩ ኮሚሽነሮች ጥቆማ ከታህሳስ 26 እስከ ጥር 6 ቀን 2014 ዓ.ም ድረስ ሲከናወን ቆይቶ ከፖለቲካ ፓርቲዎች፣ ከሲቪል ማህበራትና ከተለያዩ ተቋማት በቀረበ የይራዘም ጥያቄ መሰረት ለተጨማሪ 1 ሳምንት ሲከናወን ቆይቶ ጥር 13 ቀን 2014 ዓ.ም መጠናቀቁ ይታወሳል። ይህንንም ተከትሎ ምክር ቤቱ ባለፈው ጥር 19 ቀን 2014 ዓ.ም ለሀገራዊ ምክክር ኮሚሽኑ በህዝብ ጥቆማ ከቀረቡት 632 እጩ ኮሚሽነሮች መካከል 42 እጩዎች መለየታቸውን አስታውቋል። ኮሚሽኑን ለማቋቋም በወጣው አዋጅ መሰረት 11 ኮሚሽነሮች በህዝብ ተወካዮች ቀርበው የሚሾሙ ይሆናል። ሀገራዊ የምክክር ኮሚሽኑ በተለይ በሀገሪቷ የፖለቲካ ልሂቃን መካከል በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት ለሀገራዊ አንድነት መሰረታዊ ነገር እንደሆነ ታምኖበት በህዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም በአዋጅ መቋቋሙ ይታወሳል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስከሚጠናቀቅ ድረስ በመዲናዋ ባለ ሁለት እግር ሞተር ብስክሌት ማሽከርከር እንደተከለከለ የአዲስ አበባ ከተማ ትራንስፖርት ቢሮ አስታወቀ። ቢሮው ዛሬ ጧት ባወጣው መግለጫ እንዳስታወቀው ጉባኤ ተጀምሮ እስከሚጠናቀቅ ባለ ሁለት እግር ሞተር ብስክሌት ማሽከርከር ፍጹም የተከለከለ መሆኑንና የጸጥታና ደህንነት የጋራ ግብረ ኃይል መግለጹን ጠቅሷል። ቢሮ ከግብረ ኃይሉ ጋር በጋራ በመሆን የወሰኑት ውሳኔ አሁን ያለውን የጸጥታ ሁኔታ በተገቢው ለመምራትና ለእንግዶቹ አስፈላጊውን አቀባበል ለማድረግ እንዲሁም የትራፊክ ፍሰቱን የተሳለጠ ለማድረግ ያለመ እንደሆነ ገልጿል። በዚህም መሰረት ከዛሬ ጀምሮ ለሶስት ቀናት ባለ ሁለት እግር ሞተር ብስክሌትን በማንኛውም ሰዓት ማሽከርከር ፍጹም የተከለከለ መሆኑን ተገልጿል። ክልከላው የሚመለከተው የጸጥታ አካላት ከሚጠቀሙባቸው ባለ ሁለት እግር ሞተር ብስክሌቶች ውጪ በአዲስ አበባ ከተማ በሁሉም አካባቢዎች የሚንቀሳቀሱትንም እንደሆነ አስታውቋል። በመሆኑም የሞተር ብስክሌት ባለ ንብረቶችም ሆኑ አሽከርካሪዎች መልእክቱን ተግባራዊ እንዲያደርጉ ማሳሰቢያ የተሰጠ ሲሆን ይህንን በሚተላለፉ አካላት ላይ ጥብቅ እርምጃ እንደሚወሰድ ተገልጿል። የምዕራብ አፍሪካ ኢኮኖሚ ማህበረሰብ ወይም ኢኮዋስ ከሳምንት በፊት መፈንቅለ መንግስት በተፈጸመባት ቡርኪና ፋሶ ላይ ማዕቀቦችን እንደማይጥል አስታወቀ። የኢኮዋስ አባል አገራት መሪዎች ትናንት ባደረጉት አስቸኳይ ስብሰባ ማዕቀቦችን መጣሉን ተቃውሞ ድምጽ የሰጡ ሲሆን ከዛ ይልቅ የሲቪል አስተዳደር በፍጥነት የሚመለስበት የጊዜ ሰሌዳ እንዲቀመጥ ጠይቀዋል። የቡርኪና ፋሶ መፈንቅለ መንግስት በ18 ወራት ውስጥ በምዕራብ አፍሪካ የተፈጸመ ሶስተኛው መፈንቅለ መንግስት ሲሆን ከዚህ ቀደም በፈረንጆቹ ነሐሴ 2020 ዓ.ም በማሊ እንዲሁም በግንቦት 2021 ዓ.ም በጊኒ መፈንቅለ መንግስት መካሄዱ ይታወሳል። በተያዘው ሳምንት መጀመሪያ ደግሞ በጊኒ ቢሳኦ የመፈንቅለ መንግስት ሙከራ መክሸፉ ይታወሳል። ይህ ሁኔታ ያሳሰበው ኢኮዋስ የትናንቱን አስቸኳይ ስብሰባ የጠራው በማሊና ጊኒ ላይ የጣለውን የንግድና ሌሎች ማዕቀቦች በቡርኪና ፋሶ ላይም ይጣል ወይ የሚለውን ለመመልከት ነበር። ስማቸው እንዳይጠቀስ የጠየቁ የስብሰባው ተሳታፊዎች ማዕቀቦቹ ውድቅ የተደረጉት የኢኮዋስ ልዑክ በቡርኪና ፋሶ መፈንቅለ መንግስት ከፈጸመው ወታደራዊ ቡድን ጋር ያደረገውን ውይይት ተከትሎ ነው ብለዋል። በጋና የተመራ የኢኮዋስ ልዑክ ቡድን ሰኞ ዕለት ከተባበሩት መንግስታት ድርጅት ጋር በመሆን ከወታደራዊ ቡድኑ መሪዎች ጋር ያደረጉት ውይይት አውንታዊ እንደነበረ መግለጻቸው ይታወሳል። ዓለም አቀፉ ልዑክ በወቅቱ በተጨማሪም በቁም እስር ላይ ናቸው ካላቸው በመፈንቅለ መንግስቱ ከተነሱት ፕሬዚዳንት ሮክማር ክርስቲያን ካቦሬ ጋር ውይይት ማድረጉን ማስታውቆ ነበር። ከልዑኩ ጋር ያደረገውን ውይይት ተከትሎ ወታደራዊ ቡድኑ አግዶት የቆየውን የአገሪቷን ህገ መንግስት ወደ ስራ መመለሱን አስታውቋል። በተጨማሪም ወታደራዊ ቡድኑ የመፈንቅለ መንግስቱን መሪ ፖል ሄነሪ ዳሚባ የሽግግር መንግስቱ ፕሬዝዳንትና የጦሩ መሪ ሆነው መመረጣቸውን ይፋ አድርጓል። ይሁን እንጂ ወታደራዊ ቡድኑ እስካሁን የሽግግር መንግስቱን የጊዜ ሰሌዳ አላስቀመጠም። የኢትዮጵያ ብሔራዊ ባንክ የወጋገንን ባንክ ዋና ስራ አስፈጻሚ ሹመትን አጸደቀ። ላለፉት 6 ወራት ወጋገንን በተጠባባቂ ስራ አስፈጻሚነት ሲመሩ የቆዩትን አክሊሉ ውበትን ዋና ስራ አስፈጻሚ አድርጎ ሹመቱን ማጽደቁን ወጋገን ባንክ አስታውቋል። ብሔራዊ ባንክ ጥር 20 ለባንኩ በጻፈው ደብዳቤ የቀረበለትን ሰነዶች ካጣራ በኋላ ሹመቱን ማጽደቁን ከወጋገን የተገኘው መረጃ ያመለክታል። ሹመቱን ተከትሎም የባንኩ 7ኛው ስራ አስፈጻሚ የሆኑት አክሊሉ ከዚህ ቀደም ባንኩን በስራ አስፈጻሚነት ሲመሩ የነበሩትንና ለሕክምና ከሄዱበት ውጭ አገር ሆነው የስራ መልቀቂያ ያስገቡትን ብርቱካን ገብረ እግዚአብሔርን የሚተኩ ይሆናል።
ይሆናል። ብርቱካን ከ37 አመት በላይ በባንክ ኢንዱስትሪ ውስጥ ያገለገሉ ሲሆን ከታህሳስ 2013 ዓ.ም ተመረጀ ጀምሮ ወጋገንን በስራ አስፈጻሚነት መርተዋል። አዲሱ ስራ አስፈጻሚ አክሊሉ በባንክ ኢንዱስትሪው ለሩብ ምዕተ ዓመት በተለያዩ የኃላፊነት መደቦች ያገለገሉ ሲሆን ለአብነትም በኢትዮጵያ ንግድ ባንክ፣ በአንበሳና በአቢሲኒያ ባንክ እንዲሁም በናይል ኢንሹራንስ አገልግለዋል። ወጋገን ባንክ በ2013 በጀት ዓመት ከታክስ በፊት 193.1 ሚሊዮን ብር ትርፍ ማግኘቱ ይታወሳል። የዓለም ባንክ ለጥራት መሰረተ ልማት ተቋማት የ14.6 ሚሊዮን ዶላር ድጋፍ ማጽደቁን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ድጋፉ ለሚቀጥሉት 18 ወራት በጥራት ቁጥጥር ስራ ላይ ለተሰማሩ ተቋማት የሚውል ነው። ፕሮጀክቱ ላለፉት 5 ዓመታት የጥራት መሰረተ ልማት አገልግሎቶችን ማሻሻል ዓላማ አድርጎ ሲሰራ የነበረና የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ በግሉ ዘርፍ ለተሰማሩ ባለሀብቶች የአቅም ግንባታ ድጋፎችን ሲያደርግ መቆየቱን የፕሮጀክት ጽህፈት ቤት አስተባባሪ ወንደሰን ፍስሐ ገልጸዋል። ፕሮጀክቱ በተለይም የምግብ፣ የጨርቃጨርቅና የቆዳ ዘርፎች ምርትና አገልግሎት ጥራት ያለው እንዲሆን ትኩረቱን አድርጎ የሚሰራ ነው። እስካሁን በተደረገው እንቅስቃሴም የጥራት መሰረተ ልማት ተቋማት አገልግሎት አሰጣጥን በማሻሻልና ዓለም አቀፍ እውቅና እንዲኖራቸው በማድረግ ትኩረት ተሰጥቶ እየተሰራ መሆኑን አስተባባሪው ገልጸዋል። ፕሮጀክቱ ለቀጣይ 1 ዓመት የተራዘመ ሲሆን አሁን ላይ የጸደቀው ድጋፍም የጥራት መሰረተ ልማት ተቋማቱ እስከ ሰኔ 2015 ዓ.ም ድረስ ለሚያከናውኑት የስራ እንቅስቃሴ የሚውል መሆኑን ጨምረው ገልጸዋል። ፕሮጀክቱ እንደ አውሮፓውያን አቆጣጠር ከ2017 ዓ.ም ጀምሮ ለጥራት መሰረተ ልማት ተቋማት የአቅም ግንባታና መሰረተ ልማቶች ማሟያ 38.9 ሚሊዮን ዶላር ድጋፍ አድርጓል።